የሰው ልጅ የተወሰነለትን እድሜ ኑሮ ሲያበቃ ከዚህ ከሚያልፈውና ከሚጠፋው ዓለም ወደማያልፈውና ወደማይጠፋው ዓለም ይሄዳል። በምድር ቆይተው በሰራው ስራና ባፈራው ፍሬ ግን ስሙ በቀሪው የሰው ልጅ ልብና በታሪክ መዝገብ ይቀመጣል። ዛሬ የምናነሳቸው ስራቸውና ፍሬያቸው የተከላቸው የታሪክ ሀብታም አባት የዚህ ምሳሌ ናቸው። መልአከ ገነት ጥሩ ነው። ደግ ሰው የመጨረሻ ሁሉንም ገላዬ ከማለት በጣም ደግ ሰው የመጨረሻ እንደሳቸው ያለ ሰው የለም። በእውነቱ እኔ ብቻ ሳልሆን አስተማሪያቸው ጋር ተምሬያለሁ። አለቃ ቀለመወርቅ የተክሌ ምስክር አያጥሩነ አሉ። አያጥሩነ ፊት ቃለ እግዚአብሔር ማንም ሰው አይቆምም። ልዩ ነገር ነው ስጦታው። እኔ ይፈራዋሉ። አስተማሪ እኮ የታጥሩን አስተማሪ በጣም ደግ ሰው ናቸው። ቃለ እግዚአብሔር ይደፍራሉ። ገላዬ ይላሉ። ሲያመኝም አይዞ ያዝናኛል። በቃ እንዲያው ቸር ናቸው በጣም። በእውነቱ እንደሳቸው ያለ የለም። ሲያገለግሉ ፍጹም ሰው ባህታዊ በዚህ ዓለም ኖሩ እንጂ የበስና ስራ ነበር። ንጽህናቸው ለቃለ እግዚአብሔር ብቻ፣ ለቃለ እግዚአብሔር ይሞቱ ነበር። ይሳካቸውን ለምድ እድላቸው ስለሆነ ስለዚህ እሳቸውን የመሰለ ሰው የለም። ቂም በቀል የላቸው ከትህትና በቀር። እሳቸው ባሉበት ባልደርስም እኔ የዚያን ጊዜ እድሜ የገደም እንትን ቢለኝም ሰውዬዎች የታወቁ ናቸው። ያው ዓለማዊ የሆኑ በዓለም ይወሰኑ እንጂ ልክ እንደ መላእክት ሌትም ቀንም ማስተማርና እግዚአብሔርን ማገልገል ያለ እግዚአብሔር ያልተለዩ ሰው ናቸው። እንግዲህ የመልአከ ገነት ጥሩነህ እየታወነ ህይወት የሚታወቀው ይማራሉ፣ ያስተምራሉ፣ ያገለግላሉ። ልክ ነው። እግዚአብሔር ናስታላቸው ጊዜ ድረስ ያለ ህይወታቸው የሚታወቀው ይኸው ነው። ለምሳሌ ሞጣ ላይ እያስተማሩ ራሳቸው ይማሩ ነበር መጽሐፍ ነው የሚባል። ደብረ ወርቅ ላይ መጥተው እያስተማሩ ደግሞ እንደገና ደግሞ የቆሜ ድጓ ደግሞ እንደገና ይማሩ ነበር። የሆነበት ምክንያት ምንድን ነው? ሞጣ ላይ የቆሜውን ዜማ ደግሞ ካልያዝ ካለቅነቱን አንሰጥህም የሚል ጥያቄ ከደብተራው ስለተነሳባቸው መጥተው ደብረ ወርቅ ላይ ሌሎችን እያስተማሩ እነ መርጌታ ቸሬ የምን የሚባሉት የዚያ ጊዜ እዚያ ላይ በመምህርነት ያወጧቸው እንደገና የቆሜውን ድጓ ደግሞ እዚያ ላይ የተማሩ የቤተልሔሙን ከተማሩት በኋላ ማለት ነው። እና መላ ዘመናቸውን መማር ማስተማር እግዚአብሔርን ማገልገል በቃ ተቃለ እግዚአብሔር ብቻ ያልተለዩ ህይወታቸው ያችን ያለችባት ቅድም በህይወት ታሪካቸው የተወሳችቱን ዘመናቸውን እግዚአብሔርን አገልግለውና ትውልዱን ጠቅሞ ቤተ ክርስቲያኒቱን ረድተው ሰርቶ ሄዱ አባት ናቸው። በታዕካ ነገሥት ድር የሚባል ቀለም አስገብተው፣ በቂርቆስ ድር የሚባል በን አስገብተው፣ በኡራፊኤል በሩፋኤል ድርብ እስክሎቶ ያልገቡበት ያልቆሙበት ቤተ ክርስቲያን የለም። በሄዱበት ቀለሙ ይሳካላቸው ነበር። ያ ባህታዊ ስለነገራቸው ይሳካላቸው ነበር ሁሉ ነገር። እሳቸው ባሉ ማህሌት ፈጽሞ ነው የሚያድረው። ሁሉ አንድ ነገር የሚቀረን የለም። ሲያስተምሩም ትህትና እንጂ ሌላ ነገር እንደዚህ አቃለው የሚባል ነገር የላቸው። እኚህ የታሪክ ሀብታም ናቸው ያልናቸው አባት መላከ ሰላም የኔታ ጥሩነህ ጌታሁን በ1906 በጎጃም ክፍለ ሀገር ሞጣ አውራጃ ደብረ መድኃኒት በተባለ ቀበሌ ከሊቀ ካህናት ጌታሁን የኔሆኑና ከወይዘሮ ቦጋለች ተወለዱ። እስከ 10 ዓመታቸው ደብራቸው ካሉ መምህር ዘንድ ከፊደል እስከ ድጓ ተምረው ወደ መርጦ ለማርያም በመሄድ ከመሪ ጌታ ኢሳያስ ዘንድ ቅኔን ዋሸራ፣ ከመምህር ካሳ ቅኔ ከናገባቡ ተምረው ለመምህርነት የሚያበቃ የምስክር ወረቀት ተቀበሉ። የውዳሴ ማርያምንና የቅዳሴ ማርያምን ትርጓሜ ሞጣ ጊዮርጊስ ካለቃ በላይነ ዘንድ በሚማሩበት ወቅት በወቅቱ ከነበሩት ብፁዕ አቡነ አብርሃም በጉብዝናቸው የሙሉ ልብስ ሽልማት እንደተቀበሉም ታሪካቸው ይናገራል። የላይ ቤት ጸናጽል ጎንደር ደብረ ታቦር አውራጃ ከመሪጌታ መንገሻ ዘንድ ለማሻሻል ደግሞ ከአለቃ ቀለመ ወርቅ ይማም ለ5 ዓመታት ተክሌ አቋቋም ተምረው የምስክር ወረቀት ማግኘት ችለዋል። ለ7 ዓመታት የጎንደርን ጸናጽል ከነሙሉ የተባሉ ተምረው በማጠናቀቅ ለመምህርነት የሚያበቃ ሰርተፊኬት አግኝተዋል። ዙራምባ ዝማሬና መዋሲት ተምረው ሲያጠናቅቁ
ሐሳባቸው የምናኔ ህይወት መኖር ስለነበረ ወደ ደብረ ቢዘን ሄደው ከበቁ አባቶች የእሳቸው ስጦታ ማስተማር እንደሆነ ተነግሯቸው እንደተመለሱና በአሞራ ገደል አካባቢ የሚገኝ ቅዱስ ሚካኤል ቤተክርስቲያንና ቅድስት ማርያም ለበርካታ አመታት በማስተማር መሪጌታ ወልደ ሰማዕትን መሪጌታ አክሊልንና ሌሎች በርካታ ሊቃውንትን እንዳፈሩ የታሪክ ማህደራቸው ያስረዳል። ወደ ሞጣ ተመልሰው እያስተማሩ በመማር ፍትሐ ነገሥትን አጥንተዋል። በኋላም ወይዘሮ እታገኝ ጌታሁንን በስርዓተ ተክሊል አግብተው ሶፊያ ጥሩነህ የተባለች ሴት ልጅን ወልደዋል። የመንፈስ ልጆቻቸው ግን በቁጥር የሚለኩ አይደሉም። በ1944 ዓ.ም አካባቢ ወደ አዲስ አበባ መጥተው በታዕካ ነገሥት በዓታ ለማርያም ዳግማዊ ምኒልክ መታሰቢያ ትምህርት ቤት የአቋቋምና ዝማሬ መዋሥዕት መምህር ሆነው አስተምረዋል። የትምህርት ቤቱ ሊቀ ጉባኤ በመሆንም አስተዳድረዋል። በኋላም ወደ ሞጣ ጊዮርጊስ አቅንተው የሞጣ ቅዱስ ጊዮርጊስ አስተዳዳሪ በመሆን እንዳገለገሉና በርካታ ሊቃውንትን በጎጃምና በጎንደር እንዳፈሩ የታሪክ ማህደራቸው ምስክር ነው። መላክ ገለ ጥሩነህ ጌታሁን ጎንደርና ጎጃም ክፍላተ ሀገር በነበሩበት ጊዜ እጅግ በርካታ ደቀ መዛሙርትን አስተምረው ያፈሩ ሲሆን ከእነዚህም ውስጥ በተለይ በጎጃም ክፍለ ሀገር መርጌታ ኃይሌ፣ ግራርማ ስላሴ፣ መላከ ገነት ሌዮ ተፈራ ወንቃ፣ መርጌታ መዓዛ እውነቱ አሳቄ ጊዮርጊስ፣ መርጌታ ኢሳያስ አምስተኛ ኢየሱስ፣ መርጌታ ለቃ ጥበብ ወንድም ጠቅላይ ቤተ ክህነት፣ መርጌታ ፍሬው ደብረ ወርቅ፣ መርጌታ ቀለም ወርቅ ገንገርታ ማርያምና አፋፍ ጊዮርጊስ፣ መርጌታ ለማየሁ ቋሪት እና መርጌታ ለብየዱን የተባሉ ሊቃውንትን አፍርተዋል። የተጠቀሱት ሊቃውንት በየበኩላቸው ሰፊ ጉባኤ ዘርግተው የእርሳቸውንም የአቋቋም ትምህርት በመላ ጎጃም አስፋፍተዋል። ከዚህም በቀር እርሰ ደብር ቸሬ መኮንንና እርሰ ደብር በትሩ ታደለ የተባሉ የሞጣ ደብረገነት መርጌቶች የእርሳቸውን ሙያ ጠንቅቀው ተምረው እሳቸው ወደ አዲስ አበባ ከተመለሱ በኋላ የእርሳቸውን ቀለም በደብሩ አገልግሎት አስቀጥለዋል። በኋላም አዲስ አበባ ቀድሞ ወደ ዘረጉት ወንበር ተመልሰው በሞት እስከተለዩበት ዕለት ድረስ አስተምረዋል። በተወለዱ በ68 ዓመታቸው በ1975 ዓ.ም ያረፉት የኔታ ጥሩነህ ጌታሁን በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ስርዓተ ቀብራቸው ተፈጽሟል። ከእድሜያቸው ጠዋት ጀምሮ በመማርና በማስተማር የተጉ የኚህ አባት ታሪክ እንዲነገርና ዛሬ እንድናነሳቸው የሆነበት ምክንያት እሳቸው ያስተማሯቸውን ቀለማት በማሰባሰብ ስብሐተ ማህሌት የተሰኘ መጽሐፍ በመታተሙ ነው። ይህ መጽሐፍ የተመረቀበት ዕለትና 41ኛ ዓመት መታሰቢያቸው በታዕካ ነገሥት በዓታ ለማርያም ዳግማዊ ምኒልክ መታሰቢያ መሰረተ ሃይማኖት ሰንበት ትምህርት ቤት አዳራሽ ጳጉሜ 3 ቀን 2016 ዓ.ም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ እና በርካታ ሊቃውንተ ቤተ ክርስቲያን ወዳጅ ዘመዶቻቸው በተገኙበት ስርዓቱን በጠበቀ መልኩ ታስቧል። Oh.
ሶፊያ ታቀ ህይወተ መጻሕፍት ዘኮኑ ክርታሰ ዘባነ መጻፋ ገልበለታ ኮኑ ዘባነ መጻፋ እየስጠጥ መጻፋ እንተ ያስተሃየጽ መኑ ማይተመ ሶፊያ ታውቀ በዘይ ሀትም ህቱመ ማይተመ ሶፊያ ታውቀ በዘይ ሀትም ህቱመ ለመጻፍ በባርስቲሁ እስመ ለካ ስመ ወዝክረ ስሙ በአብ መዋቲ መላከ ገነት ተሰይመ ጊዜ ቡራኬ ምርውናሁ ተሰርገወ ዘይ ተሰርገወ ሀዲሰ ምቋመ አምጣነ ፈሃረ ወሃፀየ ወለተሪቃውን ታበይት ዘስመስላ ረያመ ለገነትሂ ደብረ ኩልነ እይበጉአ መኑመ ዘዘልፈ የአቅባ መላከ ገነት እስመ ቆመ እንዘኒ ይነስ ሰይፈሊቃውን ትግሩመ ወይተጸወነ መልገሪሃ ሰብአዊ የተንስጥወ ዘቀደመ እስከ ዕለተ ረፍታቸው ያስተማሩበት የታዕካ ነገሥት ባህታ ለማርያም ዳግማዊ ሚኒሊክ መታሰቢያ ትምህርት ቤት በመሆኑ ከዓመታት በፊት መሰረት ሃይማኖት ሰንበት ትምህርት ቤት ያሳተመውን የመዝሙር ካሴት መታሰቢያነቱን ለሳቸው አድርጎ ነበር። ዛሬም ዳግም በስፋት የተዘከሩበት ስብሐተ ማህሌት የተሰኘው የኔታ ጥሩነህ ጌታሁን መጽሐፍ ቁም ጽሑፍ በሚባሉ ያጻጻፍ ዘዴ የተዘጋጀና ትምህርትን ለትውልድ ለማድረስ የሚያግዝ መሆኑም በስፋት ተብራርቷል። የኒህ አባት ትምህርት እንዲሁ በቃል ተነግሮ እንዳይቀር በማሰብ እሳቸው ቀደም ሲል ያዘጋጁትን መጽሐፍ መነሻ በማድረግና ሌሎች ደቀ መዛሙርቶች ከዚያ በኋላ በልጃቸው አስተባባሪነት ከእሳቸው የተማሩትን ትምህርት በአግባቡ ቀርጸው እንዲያቀርቡ ተደርጎ ያ በቁም ጽሑፍ አሁን እዚህ በምናገኛቸው በዚህ በመጨረሻ በኩል የተቀመጡት በጣም ጥሩ የቁም ጽሑፍ ጸሐፊ መርጌታ አይነኩሉ ናቸው። በጥንቃቄ ስራውን ከሌሎቹ እያገናዘቡ እንዲጽፉት የተደረገው እና ይሄ ታትሞ ለደቀ መዛሙርቶቻቸው እንዲተላለፍ ቤተ ክርስቲያንም እንድትገለገልበት ታስቦ ነው ይህም መርሐ ግብር የተዘጋጀው። የቁም ጽሑፍ እንግዲህ ከባድ የጥበብ ሙያን የሚጠይቅ ነው። ማንኛውም ሰው ተነስቶ ቀለምና ብዕር አዘጋጅቶ የሚሰራው የጥበብ ሙያ አይደለም። ከባድ የሚያደርገው ደግሞ አንደኛ የሚጻፍ መስመር በሌለው ወረቀት ነው። እንግዲህ ያንን ቀጥ አድርጎ ወዲያ ድረስ መስመሩ ከፍና ዝቅ ሳይል መውሰድ ይሄ ከባድ የጥበብ ሙያ ነው። ሁለተኛ ደግሞ እንደገና ይሄን ስንጽፍ አንድ ገጽ ወረቀት ጽፈን ስህተት ቢኖር ያንን ወረቀት ጥለን ሌላ ነው ምንጽፍ እንጂ ተመለስ የሚባል በተመለስ ራሱ ላይ አይጻፍም። ይሄ አንዱ በጣም አድካሚም ነው። ጽፈን መጨረሻ ስንደርስ አንድ ቀለም ከተሳሳት ያ ወዳቂ ይሆንና እንደገና በአዲስ ከላይ ተነስተን ነው ምንጽፈው። ይሄ በጣም አድካሚ ነው። ይሄ ተቀርጾ ሁሉም እንዲያውቁት መጽሐፉንም እየወሰዱ ለአገልግሎት እንዲጠቀሙበት። በነገራችን ላይ መጽሐፉ ቁጭ ብለን ስናስበው ለአንድ መጽሐፍ 2200 ብር ነው የወጣ፣ ግን እኛ 1000 ብር ይሸጥ ከልጅቱ ጋር ተማክረን ይህም ለሚፈልጉ ለደቀ መዛሙርቶቻቸው በ1000 ብር ብቻ እንዲወስዱት ስምምነት ተደርሷል እና የዚህ ፍላጎት ያላቸው ሊቃውንትና አብያተ ክርስቲያናት በዚህ በቅናሽ ዋጋ ሊጠቀሙበት ይችላሉ። ዋናው መርሐ ግብር የተዘጋጀው ይህንን እና የእሳቸውንም 41ኛ ዓመታቸውን ለመዘከር ነው። መጽሐፋቸው እንዲታተም በማድረጉ ሂደት የስጋ ልጃቸው ሶፊያ ጥሩነህ ቀዳሚውን ድርሻ ብትይዝም የመንፈስ ልጆቻቸው ርብርብ ከፍ ያለ በመሆኑ በሀገረ አሜሪካ ኑሯን ያደረገችው ልጃቸው በወካዩዋ በኩል ከፍ ያለ ምስጋና አቅርባለች። ምስጋና ይህን መጽሐፍ የማሳተም ሀሳብ የመጣው የዛሬ 25 ዓመት የተወዳጁ አባቴ የመላከ ገነት ጥሩነህ ጌታሁን ተማሪዎች ማለትም የኔታ ተከሳይ ያሬድ ሊቀ ጠበብት ሐዲስ ልሳኑና መርጌታ የተባረክ ካሳዬ
ጋር ውይይት ባደረግንበት ወቅት በዚሁ ወቅት በተደረገው ውይይት የተወዳጁ አባቴ የመላእከ ገነት ጥሩነህ ጌታሁን ያቋቋም ትምህርት እንዳይጠፋና ተሰንዶ ለትውልድ እንዲተላለፍ በመጽሐፍ መልክ የማሳተም አስፈላጊነቱ ታመነበት። አባቴ በሕይወት እያሉ ይኸው ሀሳብ ስለነበራቸው ያቋቋሙን ትምህርት ከነ የተባሉ አጽፈው አስቀምጠው ነበር። ይሁንና ተማሪዎችና ሌሎችም የተለያዩ ባለሙያዎች ጽሑፎችን ለማጥናት ይዋሱ ስለነበር ከአባቴ እረፍት በኋላ እነዚህ በውሰት የወጡ ጽሑፎች ሳይመለሱ በመቅረታቸው የታሰበውን ለማሳካት እንቅፋት ሆነብን። እናቴ ወይዘሮ ታገኘው ጌታሁን መጽሐፍቱን በማሰባሰብ ያደረጉት ጥረት ሁሉ ሳይሳካ ቀረ። እኔም እንደ ልጅ በተራዬ መሞከሬ ባይቀርም የታሰበውን ያህል አልተሳካም። በመጨረሻ ከደቀ መዛሙርቶቻቸውና ከወዳጆቻቸው ጋር ባደረግነው ውይይት አባቴ በቁም ጽሑፍ ያጻፉት የአቋቋምና የጽናጽል የተሟላ ቁም ጽሑፍ ባይገኝም በአንዳንድ ደቀ መዛሙርቶቻቸው እጅና በእኛም በኩል ከተገኙት የእጅ ጽሑፎችና ሰነዶች በመነሳት የእርሳቸውን ቀለም ጠንቅቀው የሚያውቁ ደቀ መዛሙርቶቻቸው እንደ አዲስ እንዲያዘጋጁት ስምምነት ላይ ተደረሰ። በዚሁ ላይ የአባቴን ትምህርት ጠንቅቀው የሚያውቁት ሊቀ ጠበብት ሐዲስ ልሳኑ የአንበሳውን ድርሻ እንዲወስዱ ተወሰነ። ከእርሳቸውን በተጨማሪ መርጌታ ይትባረክ ካሳይና የኔታ ተከስተ እጃችን ላይ ያሉ ሰነዶችን በመመልከት ከጎናቸው ሆኖ የእውቀትና የቁሳቁስ ድጋፍ እንዲያደርጉ ተስማማ። እኔ በጽሑፉ ግብአት የሚውሉ ማናቸውንም አይነት ወጪዎችና ማሳተሚያውን ልሸፍን ተስማምተን ተለያየን። ነገር ግን ሊቀ ጠበብት ሐዲስ ልሳኑ በቤተ ክርስቲያን አገልግሎትና በሕይወት ኃላፊነት ብዛት እንደዚሁ በእድሜ እየገፉ በመሄዳቸውና እኔም ከሀገር ውጭ ርቄ በመኖሬ ሀሳባችን ለረጅም ዓመታት ይሁን ሳይሆን ቀረ። ከብዙ ዓመታት በኋላ የዛሬ 7 ዓመት አካባቢ ሊቀ ጠበብት ሐዲስ የመጀመሪያ ውይይታችንን ተመርኩዘው መቀጠያ ሊሆን የታሰበ የሚመስል በደብተር ላይ የተጻፈ የእጅ ጽሑፍ ሰጡኝ። ይህንንም ጽሑፍ ሊቀ ጠበብት ካህሊ በቃሉና ሊቀ ጠበብት የልብ ተስፋ የተባሉ የአቋቋም ትምህርቱን የሚያውቁ ሁለት ምሁራን ጽሑፉን አይተው የህትመት ስራ የተዋጣ እንዲሆን ሌላ ጠንከር ያለ ተጨማሪ ስራ ያስፈልጋል ብለው ከመከሩም በኋላ ሰነዶቹን አሰባስበን በእጃችን ጋር ካሉት ጋር በማቀናጀት ጽሑፉ በዚህ መልኩ እንዲቀናበር ተደረገ። ሌሎችንም እንዲሁ የማስታወስ ኃላፊነት የቋሚው ትውልድ በመሆኑ ሊታስ ሌሎችንም እንዲሁ የማስታወስ ኃላፊነቱ የቋሚው ትውልድ በመሆኑ ሊታሰብበት ይገባል። ያው የተባረኩ ናቸው ይባረካሉ ብሏል። ቅዱስ ጳውሎስ ግን በተለይ ግልጥ በሆነ ቋንቋ በዚህ ለዕብራውያን በጻፈው ምዕራፍ 13 ቁጥር 7 ላይ ጥቅሱ ሁሉም ሰው ሁልጊዜ ይጠቅሰዋል፣ ግን ተግባር ላይ ብዙ ያልታየ ነው እንጂ ተዘከሩ መኳንንቲክሙ ዘነገሩ ክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል ያስተማሯችሁን የነገሯችሁን ወንጌሉን ድጓውን ዜማውን አቋቋሙን ያስተማሯችሁን አስቡ ይላል። እንዘ ትዘከሩ ሰናየ ግእዞሙ መልካም ስራቸውን እያያችሁ ወተመሰሉ በሃይማኖት በሃይማኖትም ምሰሏቸው ይላል። እና በእውነት ይሄ በጣም ጥሩ ጅምር ነው። እንግዲህ እንታ ጥሩ ነህም ብቻ ሳይሆን መላከ ገነትን እንደው አልፎ ወደኋላም ሄዶ አያት ቅድማያቶቻቸውን መምህራሩን ማለቴ ነው እንደው እንዲህ እያፈላለጉ ሊቃውንቱ አፈር ሳይጫናቸው አሁንም አሉ። ሙሉ በሙሉ የእሳቸውን መምህሮች ታሪክ እንትን ባይሉም እንደው ስማቸው እንኳ በመጠኑ የሚዘከርበት ነገር ይሄ እንግዲህ ለሀገር ለትውልድ ነው። እኒህን ሊቃውንት ስናስብ እውነቱ እነሱን አይደለም ለሀገር ነው።
ለቤተ ክርስቲያን ነው። እንግዲህ ቤተ ክርስቲያን ሲባል ያዋንም ወተ ስጋ ያለሉትም ሙታን ባይባሉም ያዋንና ሙታን ሁሉም ያሉባት እንደነን ታጥሩነህ ያሉ በቁመናም እንያበነት መምራን በጸሎት ቅዳሴ ማርያም ሲደረስ በጉባኤ ቤት ለመምህረነ ገሌ ጠብቀው ተብሎ በጸሎት ይታሁል ጊዜ ማለት ነው። በየለቱ ቅዳሴ ማርያም ይታሰባሉ። ካረፉም በኋላ ደግሞ እንደዚሁ አሁን እንዳልኳችሁ ቢቻል እንደው ያው ጉባኤው ላይ በዛ ብሎ አባቶች ቢገኙ ለዚህ እንደውሳኔም ቢኖረው እንደ ቅዱስ ፓትርያርኩ ጻድቃን ሊቃነ ጳጳሳት በዛ ብለው ቢኖሩ ይሄ በእውነቱ ውሳኔ የሚሰጥበት በስንክሳር የሚታሰቡ ቢሆኑ በጣም ጥሩ ነገር ነበር እኔ የሚሰማኝ ማለት ነው። አሁን ስንክሳራችን ያው በተውፊት በተቀበልነው መሰረት ብቻ ነው እንጂ እንደዚህ ልጆቻቸው ቁመው የተማሩት ሙያቸውን ወርሰው የኔታ እንዲመስላሉ እንዲነበሩ ተብሎ የሚመሰከርላቸውን የራሱ ስንክሳር የራሱ ገርልማ የኢትዮጵያውያን ማለት ነው። አዎ የኢትዮጵያውያን ቅዱስ ጳውሎስ ይሄንን ነው እግዚአብሔርን ቃል የነገሯችሁን ነው። እንዲህ ብዙ እኮ አሉ። እንታ ጥሩና ብቻ አይደሉም። ስንት ቅዳሴውን ስንት ቅኔውን ስንት ትርጓሜውን ብዙዎቹ ገና እንግዲህ ልጅ ያው የእግዚአብሔር ስጦታ ስለሆነ ተደጋግሞ እንደተነሳው ወይዘሮ ሶፋያ ባላውቃቸውም በዚህ በአባታቸው ታሪክ የውሳቸውም ተባርከዋል። ብዙ ሊቃውንት በጉስቁልና እንዳውም እሳቸው ኖቱን ለመናገር የተሻለ አዲስ አበባ መጥተው ባታ ትልቅ ደብር ስለነበረች ደሞዝም ምንም ስላለ ያው በተሻለ የኑሮ ደረጃ ነው የኖሩ። ሞጣም ሳሉ የደብር አስተዳዳሪ ነበሩ። በዚያውም ላይ እንደ አገረ ገዥ ነበር ያን የሚቆጠር በደና። ሌሎቹ ሊቃውንት ግን እንደተባለው ተበድለው ትልቅ ሙያ ትልቅ ጥበብ ይዘው ተጎሳቁለው ነው ያለፉት እና በህይወት ሳሉ እነዚህ ሊቃውንት መንከባከብ ተገቢ ነው። በነገራችን ላይ ሶፊያ መጽሐፉን ለማሳተም ብቻ አይደለም እቅዷ፣ ትምህርት ቤት ለመክፈት ቅድም ብፁዕ አባታችን አንስተውታል። ትምህርት ቤት ለመክፈትና መምህር አሰልጥና ይህን በዚሁ ሙያ ትምህርታቸውን ለማስቀጠል ሀሳብ አላት እና ያ እንዲቀጥል ትምህርቱ ይደረጋል። ሁለተኛ አሁን በተባለው መንፈስ ሊቃውንቱ ቢታሰቡ ጥሩ ነው። ይሄ ለህዝቡም ለኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ማሳሰቢያ የሚደረግ ነው። ምክንያቱም ሊቃውንቱ ብዙ ቦታ አሳቢ እያጡ እኔን አሁን ያስተማሩኝ የእሳቸው የልጅ ልጅ ናቸው እና ምንም መተዳደሪያ እንደሌላቸው እሰማለሁ። በስልክ አንዳንዴ ይደውሉልኛል፣ እንጠያየቃለን እና እንደዚያ እየተጎሳቆሉ ሲሞቱ ቤተ ክርስቲያን አቅሙ እያላት ችሎታው እያላት እነዚህ ነገሮች መከታተልና ተገቢውን ዋጋ መስጠት አለባት ብዬ አስባለሁ እና ከዚህ አንጻር እንክብካቤ በህይወት ሳሉ ቢደረግላቸው ተገቢ ነው እላለሁ። ይኸው ነው እኔ ማስተላለፍ የምፈልገው ነገር። እነዚህ የተለያዩ ዜማዎች የኢትዮጵያ ሀብቶች ናቸው። ለምሳሌ አሁን የተጉለት ድጓም ይባላል፣ ጠፍቷል እየተባለ ነው። አንድ ሰው ወይ ሁለት ሰው ከቀሩ ነው። እንደዚህ አይነት ነገሮች ዶክመንትድ መሆን አለባቸው። እነዚያ ሰዎች ሳሉ ምን ተብሎ ነበር? ምን ጥበብ ነበረ? አጫብር የሚባል ድጎ አለ። ለምሳሌ በምስራቅ ጎጃም በተወሰነ አካባቢ
የሚነገር አሁን እሱም የተስፋፋ አይደለም ካልሆነ ዶክመንትድ መደረግ አለበት የያገር ጥበብ ነው ቆም የሚባል ቋል እሱም እንደዚሁ የተስፋፋ አይደለም እና እነዚህ ነገሮች ሳይጠፉ ሪከርድ እየተደረጉ ለትውልድ እንዲተላለፉ መደረግ አለበት ሊቃውንቱም እንክብካቤ ሊደረግላቸው ይገባል ይሄንን ደግሞ የሚመለከታቸው ክፍሎች ቢያስቡበት ጥሩ ነው ላለው ሌሎችም የሙዚቃ ትምህርት ቤት አሁን ይህን ስራ መስራት ይችላል እኔ እዚህ አስተምር ነበረ ብዙ ጊዜ አንስቼላቸው አውቃለሁ እነዚህን ነገሮች እኮ መዝግበን ማስተላለፍ ይኖርብናል ኢቭን የውጭ ድርጅቶችን ሁሉ እርዳታ ጠይቆ እንደዚህ ያለ ኪነ ጥበብ አሁን ለምሳሌ ሲል ተመዝግቦ ለትውልድ ይተላለፋል።